ያውቁ ቁ ኖሯል ሳሙና መያዣው ግርዴ ላይ ያሉት ቀለሞች ምን ይናገራሉ ጥርስውን መንከባከብ ለሁሉም ሰው አስፈላጊ ነው ስለዚህ ለአፍጤነት የሚሆኑ የጥርስ ሳሙና ሲፈልጉ የብዙ አይነት የጥርስ ሳሙናዎች አማራጮች ቢገጥሞ ምንም አያስደንቅም? የጥርስ ሳሙና በሚመርጡበት ጊዜ አብዛኛው ሰው ንጥረ ነገሮችን ጊዜው የሚያበቃበት ቀን የጤና ጥቅሞቹና እና አንዳንድ ጊዜ ጣሙን ግምት ውስጥ ያስገባሉ የጥርስ ሙና መያዣው ግርጌ ላይ ባለቀለም ቀለም ባር አለ አንዳንዶች የዚህ ባር ቀለም ስለ ጥርሳ ሙና ንጥረ ነገሮች ትልቅ ትርጉም እንዳለው ይናገራሉ ምስሉ ላይ እንደምትመለከቱት አረንጓዴ ከተፈጥሯዊ ውህድ የተሠራ ሰማያዊ ተፈጥሯዊ እና መድኃኒትነት ያለው ቀይ ተፈጥሯዊ እና ኬሚካል ጥቁር ሙሉ በሙሉ ከኬሚካል የተሠራ ሚዛናዊ ለመሆን የእነዚህ የጥርስ ሳሙና አምራቾች የሚሉት ኒ ባለቀለም ሬክታንግል በትክክል ከጥርስ ሳሙና አሰራር ጋር ምንም ግንኙነት የለውም በቀላሉ በማምረት ሂደት ውስጥ የተሠራ ምልክት ነው ምልክቶቹ የሚነበቡት በብርሃን ጨረር ዳሳሾች ሰንሰሮች ነው ሰንሰሮቹ የሚለዩት እነዚህ ቀለሞች መሆኑን ይነግሩናል ይህም ማሸጊያው የሚቆረጥበት የሚታጠፍበት ወይም የታሸገበትን ለማሽኖች ያሳውቃል ከላይ ነገር ናቸው አምራቾች የሚሉትን ነው ማጠቃለያ በሁለቱም ወገኖች የሚያቀርቡት መረጃ አለቴሲስ ቴሲስ አንቲቴሲስ መሆኑ ነው የጠራ እውቀት ማገኘት አዳገሽ ነው ምክንያቱም ሁለቱም ከራሳቸው ፍላጎት ጋር የተቆራኘ ነገር ስላለበት ነው በመጨረሻ ተፈጥሮ ከሁሉም የተሻለ ቅርባችን ነው መርጦ ብቻ ሳይሆን አውቆ መጠቀም ይበጃል እንላለን አበቃን ፎሎ ላይክ ሸር ያድርጉን ጄኒውን በቅነት ያውቅነውን በቅነት እናካፍላለን